ይህ የአዲስ 1879 የታሪክ ማስታወሻ ነው። ኢትዮጵያን ለ17 ዓመታት የመሩት ሌተናንት ኮሎኔል መንግስቱ ኃይለማርያም በኢትዮጵያ ፖለቲካ ታሪክ ውስጥ ያሳለፉት ታሪክ እጅግ ሰፊና መሳጭም አስገራሚም ነው። ጋዜጠኛ ገነት አየለ አምሴ ይህንን ታሪካቸውን ሌተናንት ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚለው መጽሐፍ ውስጥ አስፍራለች። እርሳቸው ራሳቸው የሰጡትን መልስ አቅርበዋለች። ከነዚህም ውስጥ አብዮቱ ሲፈነዳ እንዴት እንደነበር የገለጹት ይጠቀሳል። እንዲህ እንመለከተዋለን። ገነት አየለ ጓድ መንግስቱን ጠየቀቻቸው። በይካቲት 1966 የፈነዳው የህዝብ ንቅናቄ ወቅት የሰራዊቱን ቅስቀሳ እንዴት ነበር? በተለይም ርሶ በነበሩበት ባህረር የነበረውን ሁኔታ ቢያብራሩልኝ አለቻቸው። ጓድ መንግስቱ መለሱ። ሰኔ 1966 ላይ ደርግ ከመቋቋሙ በፊት የተካሄደው የሰራዊቱን ቅስቀሳ በሶስት ምዕራፍ የተከፈለ ነው። በመጀመሪያ ጊዜ ከፍተኛ መኮንኖች ያሉበት ስብስብ አይነት ነገር በአራተኛ ክፍለ ጦርና በመኮንኖች ክበብ አካባቢ ተጀመረ። በዚህ እንቅስቃሴ ውስጥ ንቅናቄውን ክቡር ወደ ሆነ ህዝባዊ ዓላማ ለመለወጥ የፈለጉ ሰዎች በጥቂት ቢኖሩም ሌሎች ደግሞ የተፈጠረውን እገጭጓ በማዳፈን ያለው ስርዓት የሚቀጥልበትን መንገድ የሚፈልጉ ነበሩ። እነዚህ የሰራዊቱ አባሎች ሁኔታው እነሱ በሚፈልጉት አቅጣጫ እንዲሄድ ለማድረግ የመጡ በመሆናቸው ሁሉም በዓላማና በሐሳብ አንድ ሆነው መግባባት አልቻሉም። የዚህ እንቅስቃሴ ተካፋዮች በሰራዊቱ ስም ብዙ ብለው ነገሩን እንዳልሆነ አድርገው ሲመለሱ፣ በሰራዊቱ በኩል ድሮውንስ ማን ወከላቸውና በእኛ ስም ተነሱ የሚል ጥያቄ አስነሳ። ይህ የመጀመሪያ ዙር እንቅስቃሴ ነው። ከዚያ በኋላ እነ ኮሎኔል አጥናፉ አባተ የተካፈሉበት ሁለተኛ ዙር ንቅናቄ ፈነዳ። ይህ ንቅናቄ በእነ ኮሎኔል አለማየሁ ደስታና በልጅ እንዳልካቸው መኮንን ጥበብና ሴራ እነ ኮሎኔል ያለም ዘውድ የገቡበት ሲሆን ለውጥ ለማምጣት ወይም እንቅስቃሴውን ለማጎልበት ሳይሆን ከልጅ እንዳልካቸው ጋር በተሳሰረ ተፈላላጊነትና ጥቅም ላይ የተመሠረተ ነበር። ይህ ኮሚቴ በነ ኮሎኔል ያለም ዘውድ ቁጥጥር ስር ሙሉ በሙሉ በመዋሉ ብዙ ሳይራመድ ፈረሰ። ከመፍረሱ በፊት ግን ንጉሠ ነገሥቱ ዘንድ ቀርቦ ስለተፈጠረ ሁኔታ ይቅርታ ጠይቆ ተሰናበተ። ከዚያ በኋላ በገዢው መደብ ተመክሮበት ለሰራዊቱ የደሞዝ ጭማሪ ተደረገ። በዚህም ሕዝቡ ብሶቱንና ቁጣውን በተለያየ መንገድ በመግለጽ ተቃወመን። በእውነቱ ወታደራዊ ልብስ ለብሶ መሄድ እስኪያስጠላይ ድረስ እንወቀስ ጀመር። በዚያን ጊዜ በራሳችን አነሳሽነት የተወሰነን ወጣት መኮንኖች ምስጢራዊ ግንኙነት ማድረግ ጀመርን። ይህ የሦስተኛው ዙር እንቅስቃሴ ጥንስስ ሆነ። የእነ ኮሎኔል ያለም ዘውድ ስብስብ የሰጠን ትምህርት ቢኖር አንዳንድ ሰዎች በሰራዊቱ ስም ተሰብስበው እነሱ የመሰላቸውን የማይረባ ነገር አከናውነው እንደሚመለሱና የሰራዊቱንም ሆነ የሕዝቡን ጥያቄ ዳር ለማድረስ ያልቻሉት ከመደብ ጀርባቸውና ለሥርዓቱ ካላቸው ታማኝነት የተነሳ እንደሆነ ነው። ስለዚህ ካሁን በኋላ ያለው የሰራዊቱ እንቅስቃሴ ምን መሆን አለበት በማለት ከብዙ ማውጣት ማውረድ በኋላ ከሻለቃ ያልበለጠ ማዕረግ ያላቸው መለዮ ለባሾች ብቻ የሚሳተፉበት እንዲሆን ተወሰነ። ለራሳቸው ጥቅም ያደሩ ከገዢው መደብ፣ ከመሳፍንት፣ ከመኳንንት ጋር በልዩ ልዩ መንገድ የተሳሰሩ ሰዎች ለኢትዮጵያ ሕዝብ ጥቅም ያመጣሉ ብሎ ማሰብ ስህተት ስለሆነ እነሱን እዚህ ውስጥ ማካተቱ ጥፋት ነው የሚል ውሳኔ ላይ ተደርሶ ነው ከሻለቃ ማዕረግ እንዳይበልጥ የተባለው። ስለዚህ በሰራዊቱ ንቅናቄ ታሪክ ውስጥ አብዮታዊ ባህሪ የያዘውና የገፋበትም ይሄ ሦስተኛው እንቅስቃሴ ሆነ።
ينكسك أسيو مجمّريا بحرر إهني مسلال بانك إنك أو يمجمّريا ورات حرر يعلنو يسراويت عبالات بهبو إنك أساكس نبّر كمنا مامّلا لشانا مجنانيين نبّروتن يستباب برنو إننا منجشات عدس نبّرن بزي إنكسك أسياتي نوكت يطورو عبالات يمي السموتن كريتا يمي الدمت إنتا كاتلو عبالي ونبّت كوميتي نبّر بسامن تصوستي قزي سو سبا نك أمد أهلن بزين قزي سلا جنرال هايلي باي كدان يطورو عبالات باك الربوت كس تبدي والتدروتشن نان نكاكر نبّر بزي شفان ليلا يبوليتيكا سرا مسرا جمّرن إهي تنك أبن مسلين جنرال دقنا كوكسا كاديسا عبا تلكو مدوبن عمّت آت آتشو يطورون هونيتا جمجمون دي ملسونو يلاك آتشو مانن دهونا بول علاوكم جنرال دقنا حرر بنبرو قزي بطورو زند تودا جننت يترفو مكونن بموناتشو نقرو تشل ما لزبي چلالو تبلو يتمرتو مسلينيال دمتو انهينا استرونينا مسرابيت متجي علانا قرهم يزيو ترو عيدلم للابوتان نقنان بمالت بقل لمن نقاقر كاترو ستوين سنقنان بودا جننتنا بابات النت منفسنو يان نقاقرون يمتسروت نقر التوقوان انهي مكر تبييني مكهوت يابات النتي اللي مكر راسن تبك بوهالا اندهتن كالكال قالوين كزيا بوهالا يمت طبت اللي مفتسم طورو اللي ما نقاقر فلقو طورو دقمو مساري قمجابيت قبي كالهونة عن السبسبن لسووم انياسان نتراوت اندايمة طبلو لاكباتشو يمساري قمجابيت عزاش يعني شالك منقستو اللي ماريام نبرو انياقن كطورو قار تسبسبن طورو جنرال دقنه مندنمي فلقوت علنا تأيكين شامقلو تبلو اندامتو تناقرو بزي عينت جنرال دقنه تملسو هيدو كزيا بوهالا بجنرال والدس اللاسي بركاي ممرا عرات جنرالو جالو بطبودين متا جنرالو جو تالكوي متوت تورون لانقا قرو نوصلة تبالة انيا تياكيو جاكشنا زغايتن لما قرب سن السنة دا هولاكشن باندن نسايون بتناتل بيكفلاكشن يمتو اندميا نقا قرون تقلس ألن واتادرون باندنت عنان نقا قرن بلو بما قستو توات پروغرامين دي يازن لاتشو تقزاسة توال تبلو تنقرن ودياوم لأن نقاقهم يفلقوا ببتن ساعت پروغرامو تطو لاكولن إهم مالت مقنا نيام يراسو قبيو تسلفو يتبقى عشوال موزيك انيام ماملالشام مساريا قمجابيتم كلهم تكفافلو يتبقى عشوال مالتنو نتقلو لممتات عمس انياون نقر انياون كادم كادم يميلون لمليت يامتشال مالتنو انيا دقمو يتشال متاكشلنم سلازي سراويتون ما نقاقر كفلقو عندهونن باندنت نونجي عننت عدقلن بلن قرط انيا وستاني وستانن تزي لنجان كانو قدامي نبار كقبين داتو تطبلنان اين قزي عند عمست متريس يتتمد جيب عسل في دمك ابانجاون يقواد دوماري عدافرين مكتلا درقونا جنرالو تشو ودالو بطن دي كساكسو عدرق الزيان درسو يجنرالو تشون عجابيوش الجودلاي بلو مساري اسفتو كزيا دمك ودن نسو قربو واتدراوي سلامتا مستت جيتو تشي سراويتو لما نقاقري فلقات شوال ملكان فقادات شوننا تنستات شو تكتلون علات شوم نقرو يماس قدد مونو قلت بمونو النسوم الشبلو تنستو لاندرو برات شوست قبو كبيتنا كوهالا بمترجيس عجبو ستت تدرقو اني قامتات شو اندازيش تنش بيرو عالتشي زيا اني بيروست اسقبان ناسقبات شو النسو قار عورو يكفلت ارو مازاج جنرال نقاتا قين تحصرو بوهالا لقس اسفاو دمك ابان جاونا نقسي فانتاهونو هيدو جنرالو تشون انقاقروات شو دمك ابان جاو ترو النيان لونا واتدراي قمناونا وقوامو يسطنو ان لقس دقمو لما استبابرنا لما ساسلو نقر فتعلنا قلت اخفوشنا شو انا قربونا يطورون تياكي بمزرزر يتزقاج يصوف هل انان تبكت اتا لنقوسا نقستو دولاتشو تياكي اتشنن ما سفت سمان لباتشو اهن ان دا سفت سماتشو نلقاتشو هل ينيا تياكي نو اهنن بسنا سرعاتو انان تسراويت بيتقرباتشو انيام تياكي اتشن ناقربن يزاتشو لن اندو تيدو نبر يفلقنو اگرقن انان تا ينيان بقو فلاغوت نتردو سالفلقاتشو بحايل لما تقام تقدنان
አሏቸው። እነሱም ለልጅ እንዳልካቸው ጥያቄዎቻቸውን በስልክ እንነግራለን። ጦሩ የጠየቀው ለንጉሱ እንዲነገር ነው። እኛ እንዳልካቸው የሚሰጡትን መልስ አንፈልግም አሉ። እነለገሰ ያው እኮ ነው ለእንዳልካቸው እንንገረውና እሱ ለንጉሱ አቅርቦ የሚሰጡትን መልስ ይነግረናል። ዞሮ ዞሮ መልሱ የሚመጣው ከንጉሱ ነው። ይሄ ምን ችግር አለው? ይላሉ ጀነራሎቹ። ይህን ጊዜ ኔጋ ተመልሰው መጥተው ያሏቸውን ነገሩኝ። እኔም ግድ የለም ለእንዳልካቸው ይነገራቸውና መልሱ ከንጉሱ ይምጣ አልኳቸው። ካቀረብናቸው ጥያቄዎች አንዱ በበቂ ማስረጃ አገርና ሕዝብን በድለዋል ተብለው ለሕዝብ የተከሰሱት ከሲቪልም ባለሥልጣኖች ከጦሩም አለቆች እነከሌ እነከሌ ይነሱልን የሚል ነበር። ለምሳሌ እነ ጀነራል አበበ ገመዳ ሲታሰሩ፣ እነ ጀነራል ኃይሌ ባይከዳኝን የመሳሰሉት ደግሞ ተረስተው ቀርተው ጭራሽ የምድር ጦር ምክትል አዛዥ ሆነው ተሾመው ቁጭ ብለዋል። እነ ጀነራል አሰፋ አያናም እንዲሁ አልተያዙምና እነሱ ይታሰሩልን ነው። ሌሎችም የሕዝቡን በደልና የሰራዊቱን ብሶት የሚገልጹ ጥያቄዎች ነበሩ። የንጉሡ መልስ ሲመጣ ጀነራሎቹ ለእኛ ነገሩን፣ በጥያቄያችሁ መሠረት አድርገናል። ይህን እንዲፈጸም ጃንሆይ አዘዋል፣ ተቀብለዋል። ሌላው ጊዜ የሚጠይቅና በሂደት የሚስተካከል ነገር ነው፣ ወደፊት ይደረጋል ተብሏል አሉ። እኛም እሺ። በማታው የሬዲዮ የዜና ፕሮግራም ላይ የሦስተኛ ክፍለ ጦር ሰራዊት ጥያቄዎች አቅርቦ ንጉሠ ነገሥቱ በቀጥታ ውሳኔ እንደሰጡት ይገለጽልን። ይህን በሁለት ሰዓቱ የዜና ፕሮግራም ላይ እንጠብቃለን አልናቸው። እንደጠየቅነው እንደሚደረግ ነገሩን። ያን ዕለት ገና በቀኑ ብዙ የእኛ መኮንኖች እንዲታሰሩ አድርጌያለሁ። ይኸውም ሊሆን የቻለው ከአዲስ አበባ የመጡት ጀነራሎች ታሰሩ መባልን ሲሰሙ አንዳንድ መኮንኖች ለምን ታሰሩ ብለው ሌላ ቅስቀሳ በመጀመራቸው ነው። የዚያው የሦስተኛ ክፍለ ጦር መኮንኖች ናቸው። የአዲስ አበባው መንግሥትም በዚህ መሃል አንዳንድ ፕሮፓጋንዳ መንዛት ጀመረ። ለምሳሌ ድሬዳዋ ያለው የመድፈኛ ጦር እነዚህን ጀነራሎች በአስቸኳይ ካለቀቃችሁ እንዘምትባችኋለን፣ እናንተ ማናችሁና ነው ይህን ያህል ከፍተኛ የጦር አለቃ ሰብስባችሁ የምታስሩት የሚል ነገር አሰማ። አዛዡ ጌታቸው ባልቻ ይባል ነበር። እሱ ነው ማስጠንቀቂያውን የላከብን። ጀነራሎቹን በአስቸኳይ ካላካችሁ በአየር ኃይል ትደበደባላችሁ ብሎ ማስፈራሪያ ላከብን። ከላይም ብርቱ ማስጠንቀቂያ ደረሰን። መንግሥቱ ኃይለማርያምና አንዳንድ አባላት ምን እያደረጉ ነው ማለት አንዳንድ መኮንኖች መንቀሳቀስ ጀምረዋል የሚል ነገር ሲደርሰኝ፣ ይሄ ነው እንዴ? በል ሰብስብና መኮንኑን በሙሉ ጥረግና አስገባልኝ አልኩኝ። ሁሉም ከከተማ እየተፈለገ እቤቱ የተገኘውን በጎዳና የሚሄደውን ሳይቀር ሙልጭ አድርገው አሰሩልኝ። ሙዚቀኛ ግቢ፣ ተወዛዋዦች ለልምምድ የሚጠቀሙበት አዳራሽ አለ። እሱ ሰፋ ስለሚል እዚያ አስገቧቸው። አንዳንዶች ታዲያ ወታደር እንደሚፈልጋቸው ሲያውቁ ለመደበቅ ሲሞክሩ ሰንዱቅ ውስጥ ሳይቀር ተደብቀው ተያዙ። አንድ ትዝ የሚለኝ በኋላ አክሱም ላይ የሞተ ካድሬ ነበረ። እሱ አሁን ቁም ሳጥን ውስጥ ገብቶ ተደብቆ አዳፍሬ ነው የወጣው። መኮንኖቹን ለመጠበቅ በኃላፊነት ንጉሴ ፋንታ ተመደበ። ጀነራሎቹ ጋር ደግሞ ደመቀ ባንጃውና ለገሰ ነበሩ። በኋላ ላይ ደግሞ እኔ ራሴም ታሰሩ። ይህ የሆነው እንዴት ነው? መኮንኖቹ ከታሰሩ በኋላ ሲፈቱ መንግሥቱ ነው ያሳሰረን ማለታቸው አይቀርምና ለማስመሰል አንተንም አብረን እንሰራሃለን። እሺ ብዬ ታሰርኩ። ይሄ እንግዲህ ለማደናገር ነው። ትንሽ ቆይቶ ግን ከላይ እንደጠቀስኩት ከድሬዳዋው መድፈኛና ከሌሎችም ማስጠንቀቂያ ሲመጣ ለሥራ እንፈልግዎታለን ብለው ከታሰሩት መኮንኖች መሃል አውጥተው ወሰዱኝ። የድሬዳዋው ጦር ነገር አሳስቧቸዋል። እኔ ግን ማንም አይወጋችሁም፣ ተረጋጉ፣ ዝም ብለው ነው መድፈኛ ከድሬዳዋ ወይም ከሐረር አይተኩስ ስላቸው ገፍቶ የመጣ እንደሆነ ሳሉ፣ አይመጣም። ይሄን ያህል ካሳሰባችሁ ግን ደንገጎ ላይ አንድ ሁለት መትረየስ የያዘ ጅብ አስቀምጡ አልኩ። ጊዜው መሽቶ ነበር። ማታ ሁለት ሰዓት ላይ ሁላችንም በያለንበት ሆነን በጉጉት ዜናውን እንጠብቅ ጀመር። እኔ ቤቴ ነበርኩ። እንደተባለውም ስለ ጥያቄያችንና ንጉሡም እንደወሰኑልን የሚገልጸው ክፍል ተነበበ። ከዚያ ተያይዞ የተነገረው ዜና ግን ጨርሶ የሚያበሳጭ ሆነ።
جنرال هايلي بايكدان يمدر طور مكتلا داجنتن بغزا فكاداتشو لقوال يمين نغرتنا نغره جزيو ما تانو طورو كتما بمزنانات لأي يال زيناون مكتاتن نبرنا إهينن سيسما كتاون مجلس جمرا جنرالو يوردوت بنيات إياكي هونو انديت بفكاداتشو سلطاناتشو لقاكو تبلو بريديو النقرال تبالا حرر او تيونج كزياس بحالا من هنا واد منغستو يمجمريون يهررون انكسكاسي جنسطا بكتاي تاريك يزلون نتعلن ود بيتسوه جاج تاريكو رزب ببلو ندات السلاج بنو انا سيادر رقنو جاكو ميقابا جوال انديانو بكتاي تاريك اندي هون داما ربن تمنسن متعلن كلم بنا مسجنالن عديس 18 سنة 17 سنة